ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ይሄኛው ይዘነው ልንቀርብ የፈለግነው ብዙ ሰው በተደጋጋሚ ጠይቀናል። ችግሩ እንዳለ እኛም እናያለን። ግን አድቨርታይዚንግ ድሮ ቢጫው ይታይ ነበር። እንደዚህ እንደምታዩት ቢጫው ይታይ ነበር። ከተወሰነ ቀን በፊት አይ ዶንት ኖ ይሄን አላላችሁም ቀኑ ብቻ ከተወሰነ ቀን በፊት አይታይም ያለው ማለት ነው። ምንድነው ለምንድነው የማይታየው? ትንሽዬ ከዩቲዩብ ጋር የተጻጻፍ ነው አለ እሱን አሳያችኋለሁ። ከዛ በፊት ግን እንደምታዩት እዚህ ጋር ጥቅጥቅ ልናረገው እንችላለን። ከ8 ደቂቃ በላይ አለ ግን አይታይም። ምንድነው የተጻጻፍ ነው ምንድነው ያሉን አብረን እስኪ ያው እንደተለመደው እዚህ ጋር ፕሊስ እኔ ግን ይሄን መጻጻፉን ማሳያችሁ እንድትለማመዱ ነው። አብዛኛው ሰው ማይነር ጥያቄ ይጠይቃል። እኛን መጠየቅ የግድ አይደለም እና እዚህ ጋር ትጻጻፋላችሁ፣ ሰላምታ ተለዋውጣችሁ ማነው ይላል፣ ስምንት ነግረዋለን ማለት ነው። ከዛ በኋላ አስፈላጊ ከሆነ ፎቶግራፍ አታች ታደርጉላችኋለሁ። ድሮ እንደዚህ ነበር፣ አሁን ግን የለም። ለምንድን ነው ብለን የጠየቅናቸው እዚህ ጋር ከዝም ብዬ ለማሳየት ያክል ነው። እዚህ ጋር እንትን ማሳያችኋለሁት እኔ ጋር ብቻ ሳይሆን ሌሎች ጋር ማይታይ ማልኩት። ከዛ በኋላ ኢሜል አለኝ። ከተወሰነ ሰዓት በኋላ ኢሜል አደረገልኝ። ያው እነሱም ሱፐርቫይዘር አሏቸው፣ ከእነሱ በላይ ይጠይቃሉ እና ይዞ መጣ። እዚህ ጋር ይዞልኝ የመጣ ምንድን ነው ዴስክቶፕ ላይ ኮምፒውተር ላይ ማለቴ ነው ምን ተቀይሯል? የተቀየረ ነገር አለው። 5 ሰከንድ ስትቀራት አይታችሁ ከሆነ ኮርነር ላይ በስተቀኝ ኮርነር ላይ አሳያችኋለሁ፣ እሷ ትመጣለች። ቢጫ ቀርታ በዛች ተተክታለች። ሌላ ፕላትፎርም ይባል እንደ ታብሌት ሞባይል ደግሞ አልፎ አልፎ ሊታይ ይችላል፣ ግን እንደማይታይ ነው። እዚህ ጋር ሳይኮሎጂ ነው። ቢጫ ጥቅጥቅ ብሎ ሲያይ ሰው ይደነግጣል። እንደነገሩ ነው ዩቱብ ሳይሆን ሚያውቁ ከእኔ በላይ ጠይቄ ጥቅጥቅ ሲል ሰው ሳይኮሎጂ አድቨርታይዚንግ አይቶ እንትን ስለሚል አልፎ አልፎ 5 ሰከንድ ሲቀረው ይቆጥራል። እሱን ይሻላል ከማለቴ ነው። ግን ሁሉ ያስገባ ነው ደግሞ ይታያል ማለት አይደለም፣ አይታይም። ሁሉ ጥቅጥቅ ያደረግ ነው አይታይም። የተወሰነ እንደ የአድቨርታይዚንግ የሚያደርጉ ሰዎች ወቅትም አለው። ሁሉም ሊታይ ይችላል ላይታይ ይችላል። ያስገባ ነው ሁሉ ይታያል ብላችሁ አጠብቁ ማለቴ ነው። ቅድም ያልኳችሁ እች ነች እዩት፣ ምልክት ያደረግኩባት 5 ሰከንድ ትቆጥራለች፣ ወደኋላ ትቆጥራለች። ከዛ በኋላ አድቨርታይዚንግ ይመጣል ማለት ነው። እና ይህን ይመስላል ብቻ። አንዳንድ የምታዘባችሁ በጣም ጥሩ ነው። እኛ እንደ ማይነር ነገር እናየዋለን፣ ግን አንገብጋቢ ከሆነ ይህን ይመስላል ለማለት ነው። እኛ ጋር በነበራችሁ ቆይታ እናመሰግናችኋለን። ደህና ሁኑልኝ። ከእኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሁኑልኝ። ባባይ